ጤና ይስጥልን እንደምን ሰንብታችኋል ከአዲሱ ዋልታ ቴሌቪዥን ሀሳብ ላይ መርሀ ግብራችን ጀምሯል ስንታዩ አባተና በተለያዩ መገናኛ ብዙሀን የወጡ እና ዓለም አቀፍ ትኩረት የሳቡ ጉዳዮችን የምናነሳበት ምርሃ ግብር ነው አብራችን ቆዩ ሀሳብ ላይ ዛሬም በሶስት ርሰ ጉዳዮች ላይ ቆይታ ያደርጋል በመጀመሪያው ጉዳያችን ኢትዮጵያ በአሜሪካ ኒውዮርክ ምን እየሰራች ነው ስንልን ጠይቃለን አለም በተሰበሰበበት የመንግስታቱ 78ኛ ጉባኤ ላይ ኢትዮጵያ ዲፕሎማሲያ ድል እየቀናት ይሆን የሚለውን ባንድ በኩል እናነሳና ነጮቹ ፈተናዎችስ የሚሉትን ጉዳዮችን ፈትሻለ ኢትዮጵያ የቅርብ ሩቅ የሆነችበት ቀይ ባህር እንዴት እየሆነ ነው የሀያላኑን ፍጥጫስ እኛ በበይ ተመልካች እስከ መቼ እየታዘብነው እንኖራለን ስንል እንመክራለን ለመሆኑ ወደ ቀይ ባህር ለመመለስ ምን እየሰራን ነው ስንልም በጥልቀት እንመለከታለን በውስጥ ጉዳዮቻችን ስንሽዋከት የብሔራዊ ጥቅም ና የወጪ ገቢ ጉሮሯችን የሆነው ቀይ ባህር ላይ በየቀኑ የሚለዋወጠውን የጂኦፖለቲካ ትርምስና በሴራ የታጀበ ጉዞ እየዘነጋ ነው እንዳይሆን በሚልም ሀሳብ እናዋጣለን በሶስተኛው ጉዳያችን ዜጎቿ በዜግነታቸው ይከፈላቸውና መሰረታዊ አቅርቦቶችም በነጻ ያገኙባት የነበረችው የሞአመር ጋዳፊ ሊቢያ ዛሬ ከወዴታለች እንላለን በጎርፍ አደጋ ክፉኛ በተመታችው ና አቅርቦት ፈተና በሆነባት ሊቢያ በኩልም ወደ ተባበሩት መንግስታት ጉባኤና ቀናና ከሊቢያ ቀውስ ምን ትምህርት ተወሰደበት ሚኒስትር ይቀረብ የሚለውን እያነሳን ዘልቃለን አብራችሁን ቆዩ ተመልሰናል ቀደም ብለን ያስተዋውቅናችሁን ርዕሰ ጉዳዮች በጥልቀት እንመለከታለን ለዚህ ደግሞ እንደተለመደው ስጢፋኖስ አበራና አንዋር አብራር ይገኛሉ እንኳን ደና መጣችሁ በጣም ጥሩ በሰዓታችን ቦታችን ይዘናል ዛሬ ያለ ማሟሟቂያ ምንገበው ምክንያቱም የቀይ ባህርን ጉዳይ ይዞ በሌሎች ጉዳዮች ከማሟሟቅ እዛ ላይ ሰፋ ያለ ጊዜ ይኖረን ዘንድ አስበን ወደዛ ነው የምንሻገረው እውነት ነው እውነት ነው ስለዚህ ወደ ቀይ ባህር ከማለፋችን በፊት ግን የመጀመሪያውን ጉዳይ የኢትዮጵያ እንግዲህ በ78ኛው የተባበሩት መንግስታት ጉባኤ ላይ እየተሳተፈች ነው ካንተን ጀምር ጀምርና እንግዲህ ይሄ ጉባኤ በየአመቱ መስከረም መጨረሻ አካባቢ የሚካሄድ ነው ትልልቅ አገራት የሚባሉ በምጣኔ ሀብት የፈረጠሙ መሪዎች ተገኝተው ንግግር የሚያደርጉበት ይጠበቃል። በተለይ በመሪዎች ንግግር ላይ ና እነዚህ በርከት ያሉ ጉዳዮች ይኖራሉ ከዛ ባሻገር ደግሞ የጎንዮች ውይይቶችን በስፋት ይካሄዳሉ ኢትዮጵያ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኩል ተወክላ እዛ ትገኛለች ማለት ነው የተለያዩ ውይይቶችን እያደረጉ ነው አጠቃላይ የተባበሩት መንግስታትን ጉባኤ ኢትዮጵያ እንዴት እየተጠቀመችበት ነው ከሚለው አጠር ያለ ዳስሳ እንነሳስት ይህ ሳምንት በኢትዮጵያ ዲፕሎማሲ ብዙ ስራ የተሰራበት ስኬታማ ስራ የተሰራበት ይመስለኛል በርካታ የጎንዮሽ ስብሰባዎች ነበሩ ትኩረት የሳበውና ኢትዮጵያ ብዙ ሀሳብ የሰጠችው ግን በዚህ አመቱ የልማት ግቦችን መሰረት ያደረጉ ጉባኤ ላይ ነው አለም በተለያየ መልኩ ያሉ ፍጥጫዎች አሉ በተለያዩ የጂኦፖለቲካ ቦታዎች ላይ እና እነሱን እነሱን መሰረት ያደረጉ ውይይቶች ተደርጓል አቶ ደመቀ ከነዚህ የምታመቱ የልማት ግቦች ጉባኤ በተጨማሪ ከበርካታ የአለም አቀፍና የሀገራት መሪዎች ጋር ውይይት አድርገዋል ከዩንችሲያር ኮሚሽነር ፊሊፖ ግራንዴ ጋር እጅም ሰዓት የወሰደ ውይይት አድርገዋል። በውይይታቸውም ኢትዮጵያ በተለይ ደግሞ ከስደተኞች አያያዝ ጋር በተገናኘ እያደረገችው ላለው ድጋፍ በተለይ ከሱዳን አሁን ያለችበትን ሁኔታ እናውቃለን ና እሱ ላይ ኢትዮጵያ እያደረገች ላለችው ድጋፍ ኮሚሽነሩ ድጋፍ አድርገዋል ከአውሮፓ ህብረት የአለም አቀፍ ትብብር ኮሚሽነርም ጋር እንደዚሁ ውይይት አድርገዋል። በውይይታቸውም ኢትዮጵያ ውስጥ ስላለው የሰላም ሁኔታ በተለይ ደግሞ የፕሪቶሪያውን ስምምነት ለማጽናት ኢትዮጵያ እያደረገች ያለችውን ጥረት አቶ ደመቀ አብራርቷል የአውሮፓ ህብረትም ይህን የኢትዮጵያን ድጋፍ እንደሚ ወይም ደግሞ እንደሚያግዝ ጠቁመዋል ከዛ በተጨማሪ በርካታ የጎንዮሽ ስብሰባዎች ላይም ተሳትፈዋል ከነዚህ ውስጥ መካከል አንደኛው በቻይና መንግስት አስተባባሪነት የተነሳ የተጀመረው ና የአለም አቀፍ የልማት ኢኒሽቲቭ ወይም ደግሞ ምንድነው ኢኒሼቲቭ ጉባኤ ተነሳሽነት ላይ ተሳትፈዋል ከእሱ በተጨማሪ በጣሊያን ምክትል የውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ አማካኝነት የተጠራና የኤርትራ የኢትዮጵያ ና የሶማሌ የውጭ ጉዳይ ሚኒስትሮች የተሳተፉበት እና በልማት በሰላም በንግድ እና መሰል በተለይ ከዚህ ከሽብር መከላከል ጋር በተገናኘ የተካሄደ ጉባኤ ላይ ማቶ ደመቀ ተሳትፈዋል ከዛ በተጨማሪ የጀርመኑ ቻንስለር ኦላፍ ሾልስ። የወሰዱት ኢኒሽቲቭ አለ የጸጥታው ምክር ቤት ፍትሐዊ ውክልና እንዲኖረው በተለይ ከአፍሪካ ጋር በተገናኘ ማለት ነው እና እዛም ላይ ተደመቀ ተገኝተው ንግግር አድርገዋል ፍትሐዊ መሆን አለበት የሚሉ ሀሳቦችም ተነስተዋል ሌሎች በርካታ ውይይቶችን አድርገዋል ከአሜሪካ የውጭ ጉዳይ ሚኒስትር ረዳት ሞሊፊ ጋር ከክሮሽያ የውጭ ጉዳይ ሚኒስተር ጋር ከሌሎች ሀገራት ጋር ተገናኝተዋል ከኳታር የጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ሼክ መሀመድ ቢድን አብዱራሃማን ጋርም ተወያይተው ከኢንቨስትመንት ከንግድ ጋር የተገናኙ ጉዳዮችን አንስተዋል በአጠቃላይ ግን ያለፈው ሁለት ሳምንት በቡድን 77ም በ ተባበሩት መንግስታት ጉባኤ ላይም የኢትዮጵያ ዲፕሎማሲ ውጤታማ ነበር ሊባል የሚችል ይመስለኛል የአቶ ደመቀ ብቻ ሳይሆን የትምህርት ሚኒስትሩም የኢኖቬሽን ና ቴክኖሎጂ ሚኒስትሩም የስራ ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ፕሮፌሰር ብርሃኑ ነጋም ዶክተር በለጠ ሞላም በጎንዮሽ የተለያዩ ውይይቶችን አድርገው ዶክተር በለጠ ከማይክሮሶፍት ሀላፊዎች ጋር ውይይት አድርገው ኢትዮጵያ የአፍሪካ የማይክሮሶፍት ሀብ የምትሆንበትን እድል ለመፍጠር እድል እንዳለ ጠቁመዋል ፕሮፌሰር ብርሃን መጋም ኢትዮጵያ በተለይ ከትምህርት ጋር በተገናኘ የአረጁ ትምህርት ቤቶችን በማደስ ስለምታደርገው የትምህርት ለትውልድ የሚባል ኢኒሽቲቭ ለጉባኤ አቅርበው ብዙ አድናቆትን አትርፋለች ኢትዮጵያ በአጠቃላይ ደግሞ ኢትዮጵያ ከጠቅላላ በጀቷ ሀያ ከመቶ የሚሆነውን ለትምህርት የምታውል አገር መሆናን ፕሮፌሰሩ ጠቅሰዋል የስራ ክህሎት ሚኒስትሯ ወይዘሮ ሙፈርያት ከሚልም በተለይ በወረርሽኝና ቅድመ አደጋ መከላከልን መሰረት ያደረገ ጉባኤ ላይ አፍሪካን ወክለው ተሳትፈዋል ና ይሄ ወረርሽኝ ሲመጣ አደጋዎች በሚከሰቱበት ጊዜ የአፍሪካ ምን አይነት ቅድሚያ ምላሽ መስጠት እንዳለባት እና ምን አይነት ድጋፍ ትፈልጋለች የሚለውን ነገር አፍሪካ የአፍሪካን ድምፅ በመወከል ወይም ደሞ አፍሪካን በመወከል በጉባኤው ላይ አቅርቧል በአጭሩ ግን ይሄ ሁሉ ሆኖ የኢትዮጵያ ያለፈው ሁለት ሳምንት ሊፓል በሚችል መልኩ ውጭ የዲፕሎማሲ ግንኙነታ ውጤታማ እየነበረ ይመስለኛል ጥሩን መለሳሉ አመሰግናለሁ ጥሩ መግቢያ ሰተናል በተለይ ምን አይነት ውይይቶች ነበሩ አለም እንግዲህ በትልቁ የሚጠብቀው የጉባኤውን ነው በዋናነት የኒውዮርክ ጉባኤ ላይ መሪዎች የሚያደርጉት ንግግር ላይ እየተነሱ የተለያዩ ትንታኔዎችን ያነሳሉ ግን ሀገራት ደግሞ እንዲህ ሰፋ ያለ ልክን ይዘው የሄዱና በርካታ የጎንዮሽ ውይይቶችን ወይም ደግሞ የዲፕሎማሲ ስራዎችን ይሰሩበታል እንደ ክሮሻ አይነት ሀገራት ደግሞ ኤምባሲም ለመክፈትጭም ኢትዮጵያ ውስጥ ተስማሙበት መልከት እንችላለን በዋናነት አንዋር ከሰሜኑ ጦርነት ጋር በተያዘ የምናስታውሰው ነው የአይርላንድ ሚና እንደነበረ ሁላችን የምናስታውሰው ነው በጣም ተደጋጋሚ ሆኑ ስብሰባዎች እንዲጠሩ ትልቁን ተነሳሽነት ስትወስድ ገፊ ከነበሩ ሀገራት መካከል እንደነበረች እናስታውሳለን ከዛ አሁን ከአይርላንድ መሪዎችም ጋር እንዲ የመነጋገሩ ድል ገጥሟቸው ነበር ደመቀ መኮንን እዛ ላይ ኢትዮጵያ የሰላም ስምነቱን ለማጽናት ያላትን ቁርጠኝነት እንዴት እንደሆነ ያስረዱበትን እንመለከታለን ከሰሞኑ የሰብዊ መብቶች ኮሚሽን ያቋቋመው ቡድን እንደነበር እናስታውሳለን በተባበሩት መንግስታት ና እሱ ጥናት አውጥቶ ነበረ እንደ አይነት ወቅቶች ላይ መልሶ ጫናዎችን የማምጣት የኢትዮጵያን መንግስት የመጫን ነገሮችን ወይም ፍላጎቶችን እየተመለከትን ነው እንደ አይነት ወቅት ላይ ደግሞ ትልቁ ጉባኤ እየተካሄደ ነው ና እንዴት መጠቀም እየቻልን ነው አጠቃላይ በእንደ አይነት ጉባኤዎች ላይ ኢትዮጵያ ምንን አስባ ምንን ለማሳካት ጥረት እያደረገች ነው የሚለውን ደግሞ ከአን ተመልከት ዲፕሎማሲ የአንድ ሰሞን ወይ ደግሞ ጉባኤ በኋላ በቀጥታ የሚገኝ አይነት ድል አይደለም በጣም ረጅም ጊዜ ይፈልጋል ተከታታይነት ነገር አለው ዲፕሎማሲ ለየት ያለ ባህሪ እሱ ነው አይደል ፍላጎታችንን ለማስጠበቅ ወይ ደግሞ ተሰሚነታችንን ለማሳደግ መደረግ አለበት ብለው የሚያስቡ ባለሙያ ሶስት መሰረታዊ ነገር እንዳለ ይጠቅሳሉ በቀዳሚነት የጠራ ግብ እንዲኖር ይፈልጋሉ የት ነው የምትሄደው ከማን ነው የምታወራው ምን አቺቭ ለማድረግ ነው የምትሄደው እሱ በጣም ክሊርሊ መቀመጥ እንዳለበት ባለሙያዎች ያነሳሉ ሁለተኛ የወዳጅና የጠላት ትንተና ደግሞ ይፈልጋል ስትራቴጂክ ወዳጅ ታክቲካል ወዳጅ በደንብ ዘርዘር ያለ በጣም ጠብሰቅ ያለ ትንተናዎች ይጠይቃል ይባላል አንደኛው እሱ ነው ተብሎ ስለሚታመስ ሶስተኛው እንግዲህ አለም በጣም ተለዋዋጭ ነው ዳይናሚኩ በጣም በሚያስደነግጥ ሁኔታ ነው የሚለያየው እና ይህንን ተለዋዋጭ ሴናሪዮ በፍጥነት አንዳንድ ሀገራት እንደውም ፖሊሲ ማን አላቸው ጠዋት ነግረሃቸው በንጋታው ፖሊሲ ይዘውል የሚመጡ? በዛ መጠን ተለዋጭ የሆነ ዓለም ስለሆነ ያለን ፖሊሲ ማኖች እንዲኖረን በጣም ይወታወታል እንዲኖረም እመኛለኛ አንድ ዊዝን ፍራክሽን ኦፍ ሚኒት በሆነ አይነት ቀን ዓለም እየተቀያየር ሲመጣ እኛ ላይ ያለው ተጽዕኖ ሲቀየር ፖሊሲ የሚባለውን ጉዳይ እንዴት ነው የምናወጣው ፖሊሲ የፖሊሲ ሰዎች ሊኖሩን ይገባል ምናል እነሱ ናቸው ይህን ተለዋጭ አለም በፍጥነት ትንታኔ ይዘው የሚመጡ ተብሎ የሚታመነው እና እነዚህ ሶስቱ ነገሮች አጠቃላይ ዲፕሎማሲ ላይ በጣም ጥሩ ድል እንዲመጣ እነዚህ ወሳኝ እንደሆኑ ይነገራል መቼም የዓለም አቀፉ ማህበረሰብ ለኢትዮጵያ በጎ በመዋል አይወደስም እኮ አይደል ከድሮ ጀምሮ እኛ ላይ ተጽዕኖ ማሳደር እኛ ላይ አላስፈላጊ ጫና ማሳደር ካልቸር አድርገውታል ምዕራባውያን ስለዚህ እነዚህን ነገሮች በስርዓቱ ቢታሰቡ ደስ ይለኛል ኦሊኖል ግን ዲፕሎማሲ ላይ እንደ አይነት ትልቅ ጉባኤዎች ላይ ስኬት ይገኛል ብዬ ማምነው ኮሌክቲቭሊ በአለም አቀፍ ደረጃ ያሉ ዲፕሎማቶቻችን የሚያመጡት ኮሌክቲቭ ሪዛልት ነው በተለያየ መልክ የተለያየ ሀገር ላይ ያሉ ዲፕሎማቶቻችን ተጽዕኖቸው በጣም ከፍ ሲል ከኛ ጋር የሚያሳስሩት መጠን በጣም ሲያድግ እንዲህ አይነት የጸጥታው ምክር ቤት ላይ ንግግር ስናደረግ የእኛ ብለሲንግ ወይ ደግሞ የእኛ ቡራክ የሚፈልግ በጣም ብዙ ጉዳዮች እንዲኖሩ ያስገድዳል እሱ ላይ በጣም መበርታት አለበት ብዬ ያምናል ሶ አነሰን በዛ ዞር ሲል ዲፕሎማሲው ሲበተን ዲፕሎማቶቻችን ጋር ይሄዳል እሱ ወደ መታሰብ አለበት ኤፍዳይ ፎሪን ዳይሬክት ኢንቨስትመንት እንዴት ማምጣት የምንችለው ራሱ ዲፕሎማት ክሩ እና ግሩፑ እንደ ሚሽነሪ ነው አክት ማድረግ ያለበት ቱም አልቲሜትሊ ሴኪሪቲ ካውንስል ላይ ተጽዕኖ ስናሳድር ዲፕሎማቶቻችን ሲያወሩት የሆኑ ሀገሮች ድጋፍ ለማምጣት በጣም ትልቅ አስተዋጽኦ ስላሉ መቼም እናስተውሳለን ባለፉት ሁለት ዓመታት በጣም ሲዝን የሆኑ ዲፕሎማት አምባሳደር ታያ አስቀስላሴ እሳቸው ባወሩ ቁጥር ወቀሳው ተቃውሞ ብዙ ነበር እናስተውሳ እንደውም እኔ አንዳንድ ወዳጆች ምን ይላሉ አምባሳደር ታያ አስቀስላሴ አይ ብዙ ባለሙያዎች የሚያነሱት በሊግ ኔሽን ጊዜ የአምባሳደር ሆኖ ይሰሩ የነበሩት ፊት አውራሪ ተክላ ጋር በጣም ሁለቱም ተመሳሳይ ጩኸት ይሰማባቸው ነበር በምክር ቤቱ ኦሊኖል ግን ለምሳሌ አምባሳደር ታያስቀስላሴ የሚያነሷቸው የነበሩ ውትወታዎች የሚያነሷቸው የነበሩ ኢንፍሉዌንሶች የቤት ስራ የሰጣቸው ይመስለኛል ለኢትዮጵያ ዲፕሎማቶች ምክንያቱም የተለያየ ሀገር ላይ የተለያየ ዲፕሎማት ሲቀመጥ ይዞ የሚመጣው ኢንፍሉዌንስ የሚያበረታው ዩኤን ውስጥ ላለው ዲፕሎማታችን ጉልበት ነው የሚሆነው የሚመስል እነዚህ ነገሮች ኦሊንል ዲፕሎማሲ የሚባለው ነገር ሰራውንዲንግ እንደሆነ ይነሳል ኮሌክቲቭ የሆነ ሀሳብ ነው ያለው ኮሌክቲቭ የሆነ ኢንፍሉዌንስ ነው ያለው እሱን ለማንሳት ነው ወደ እስጢ በተለይ አንዋር ያነሳው ላይ በተለይ እንደዚህ ድምር የሆኑ የዲፕሎማቶች ውጤት ነው በትልቁ ለውጥ የሚያመጣው ና ከዚ ጋር በተያዘ ብዙ ወቀሳዎች ቅሬታዎች ነበሩ በተለይ ከአምባሳደሮች ምደባ ጋር አቅም ጋር በተያዘ ቅድም ያነሳቸው ታያዝ ቀስላሴ በትልቁ የአገር አይከን ወይም ደግሞ ተምሳሌት ሆነው እንደሚነሱት ሁሉ ቅሬታ የሚቀርብባቸው። ነበሩ በዛው ሁሉ ሄደው አልመለስም ያሉ አምባሳደሮችን እናስታውሰው ነው በእኛ በጣም በጥቂት አመታት በሁለት እና ሶስት አመታት ታሪክ ውስጥ ያንን ታሳቢ አድርጎ የጠቅላይ ሚኒስትር ጽፈት ቤትም የውጭ ጉዳይ ሚኒስቴርም ሪፎርሞችን የመስራት ነገሮች ውስጥ ተመልክተናል በጣም ጠንካራ የሆኑ ዲፕሎማቶችን ብሔራዊ ጥቅሙን በደንብ የተረዱ በየትኛውም ወገን የፖለቲካ ፍሌሽን ሳይሆን የአገር ብሔራዊ ጥቅምን የሚያስቀድሙ አምባሳደሮች ማብዛት የውጭ ጉዳይ ኢንስቲቱት ደግሞ ሰፊ ስልጠናዎችን እየሰጠ ሰጠ ዲፕሎማቶችን የማበርከቱ ሚና በጣም መለመድ ያለበት ይመስላል በዛ አይነት ሲሆን ያልካቸውን ተጽኖዎች ማምጣት በየትኛውም ቦታ ተመሳሳይ አይነት ጥያቄዎችን ማሰማት ንድንችል የሚያደርጉንን ሁኔታዎች መፍጠር የሚቻልበት ነው ተብሎ ይነሳል አሁን ላይ ያሉ መሻሻሎች በዛ ረገድ በበጎ ስለሚነሱ ነው ስጢፋኖስ በተለይ የኢትዮጵያ ብዙ ጊዜ እንደ አይነት መድረኮች ላይ የኢትዮጵያን ብቻ አደለም የምታነሱ የአፍሪካ ድምፅ መሆን የምትሄድበትን አጋጣሚዎች በተደጋጋሚ እንመለከታለን በዚህኛው በዚህኛውም ጉባኤ ላይ እንዲሁ ምክትል ጠቅላይ ሚኒስትሩ የጀርመኑ መራሄ ተመንግስት ባሰባሰቡትም ደግሞ መሩት ጉባኤ ውይይት ላይ የጎንዮሽ ውይይት ላይ የምናስታውሰው ነው ሲያነሱ የነበረት አንደኛው የጸጥታው ምክር ቤት ሪፎርም መደረግ አለበት አፍሪካ ተገቢውን ውክልና ማግኘት አለባት የሚል ሀሳብ አንስተዋል በእርግጥ የጋና ና የሩዋንዳ ፕሬዚዳንቶችም እንዲሁ በጉባኤው ላይ በጠቅላላ ጉባኤው ላይ ንግግር አድርገው ነበርና እዛ ላይ እነሱም አንስተውታል ይህንን ጥያቄ ይህን ውይይት እስከምናደርግ ድረስ የውጭ ጉዳይ ሚኒስትሩ ንግግር ስላላደረጉ በእኛ በኩል ለጠቅላላ ጉባኤው ምን ይነሳል የሚለውን ውዝላ እንትን ላንል እንችላለን በዋናነትም ከጸጥታው ምክር ቤት ማሻሻያ ጋር በእርግጠኝነት ሀሳብ እንደሚነሳ የምንጠብቀው ነው የሃቫኖ ጉባኤ ለም ሲያነሱት ነበር በጥቅሉ ኢትዮጵያ የተለያዩ መድረኮች ላይ ከእሷ ባሻገር የአፍሪካንም ድምፅ ለማሰማት ጥረት የምታደርግባቸው መድረኮች ሆነው እንመለከታለን እንደነ ጉባኤዎች ብዙ ጉባኤዎች ላይም አቶ ደመቅ የሚያነሷቸውን ሀሳቦች ብዙ የተለያዩ ሀገራትና መንግስታትም ድጋፍ አድናቆታቸውን የሚሰጡባቸው ሀሳቦች አሉ ለምሳሌ የአውሮፓ ቅድም ስታነሱት ነበር የአውሮፓ ህብረት ጋ ገብተንበት የነበረው የዲፕሎማሲ ከሰላምታ የሚታወስ ነው እና የዲፕሎማሲ እንቅስቃሴው ቅድም እናንተ በተለይ የመልኩ እንደጠቀሳችሁት ባለፉት አመታት የነበረበት ክፍተቶች ነበሩ አሁን ግን እነዛ ክፍተቶች ወይም ውጭ ጉዳይም በመንግስት በኩልም የተደረጉት ሪፎርሞች ማሻሻያዎች ፍሬ እያፈሩ የመጡ በሚመስል መልኩ እንግዲህ ዜጎች በዲያስፖራ በተለያየ መልኩ የሚያደርጉት እንቅስቃሴ እንዳለ ሆኖ ዲፕሎማሲው ግን ወደ ነበረበት የመመለስና አክቲቭ ሆኖ ዓለም አቀፍ ተጽዕኖ መፍጠር የሚችልበት ሁኔታ የታየበት ጉባኤ ነው ኢትዮጵያ ኢትዮጵያን ብቻ ሳይሆን በብዙ ሰባስምንተኛው ጉባኤ የጎን ለጎን ስብሰባዎች ላይ የአፍሪካንም ድምፅ ታንጸባርቅ ነበረ በኢትዮጵያ በኩል የሚነሱት ሀሳቦችም ብዙዎች የገዟቸው ናቸው እንዳልነው በትምህርት ሚኒስትሩ ፕሮፌሰር ብርሃኑ በኩል የተነሱት ሀሳቦች ብዙዎች እንደ ልምድ ሊወስዷቸው የሚገባው በተለይ ደግሞ ከበጀት ብዙውን ቁጥር ለትምህርት ማዋል ብዙ የአፍሪካ ሀገሮች እንደ ልምድ ሊወስዱት እንደሚገባም መገናኛ ብዙሃኖች ጠቁመዋል የስራ ክህሎት ሚኒስትሩ ይዘሮ ያነሷቸው ያነሷቸውም ሀሳቦች ብዙ አፍሪካ ሀገሮች እንደ እራሳቸው ድምጽ አድርገው ወስደውታል ና ክፍተቶች ነበሩ ከዲፕሎማሲ ስራ አንጻር በቀደሙት አመታት እነሱን ለማስተካከል ስራዎች ተሰርተዋል ይሄ ቴስት የተደረገበት እና ዲፕሎማሲው ሳሟ መስመር ላይ ያለበት ሁኔታ ያሳየው ጉባኤ ነው ብዬ አምናለሁ እሺ ምናልባት ወደ ቀይ ባህር ከመሻገራችን በፊት የተወሰነ ጉዳይ አንስተን ባንተ እናጠቃለ ብዬ ነው እንደ ይነት ይሄ ጉባኤ አሁን የምናወራበት 78ኛው ጉባኤ እስከ አስራአምስት ድረስ በኛ አቆጣጠር እስከ መስከረም አስራአምስት የሚዘልቅ ነው አምስት ቀናት አሉ ማለት ነው ከዛሬ በኋላ ራሱእና ና እንደ አይነት ጉዳዮችን ስናስብ አሁንም ተጨማሪ ውይይቶች እንደሚኖሩ ይጠበቃል ከቅድም ስናነሳ የነበረው የተለያዩ ደመሆኑ ጫናዎችን ለማምጣት የሚደረጉ ጥረቶችንም እንመለከታለን በተለያዩ ማዕቀፎችና ማዕዘናት ና እነዛን በደንብ የኢትዮጵያን እውነት ከማስረዳት አንጻር መበርታት የሚያስፈልግበት ጉባኤ ይመስላል ከዛ ባሻገር ደግሞ ሲመለሱም ኦዲት መደረግ ያለበት ይመስላል ምን ይዘን ሄድን ምን አሳካን የስኬት ቅድም እንዳነሳው በአንድ የሚገለጥ አይደለም ያንን የጀመር ነውን አሁን ከአይርላንድ ጋር ጥሩ ግንኙነት ተጀመር አይደለም እዛ ስለዚህ ተከታታይ የማድረግ ስራንም በዛው አሳይመንት ወይም ደግሞ የቤት ስራንም መውሰድ መገምገም ይፈልግ ይመስላል አንስተን ሁለት ነገር አንደኛው እኛ በመገኘታችን ወይ ደግሞ እኛ የእኛን የሚጠይቁ በጣም ብዙ ጉዳዮች አሉ እኛ ብቻ ስንሳተፍበት ቀና የሚሆን አለም የእኛ መገኘት የሚፈልግባቸው አጀንዳዎች ብዙ ናቸው በተመሳሳይ ደግሞ እኛ ላይ ደግሞ ሌላ ቨርዥን ተጽዕኖ ደግሞ ይመጣል ዋናው ጥያቄ የሚሆነው ይህን ባላንስ ይዞ መሄድ ይመስለኛል ይህን ባላንስ ይዞ የመሄድ የቤት ስራ ያለው እዛው የዲፕሎማሲ ስራችን አካባቢ ነው ብዬ አስባለሁ በተሻለ መጠን እነዚህን ነገሮች በደንብ ማየት ይጠቅማል ብያ በጣም ረጅም ጊዜ ይፈጃል ቅድም እንዳል ነው እንዲሁ በድፍኑ እንዲተገኘ እንዲተሳካ የምንለው ነገር አይደለም ጅማሮ ሊሆን ይችላል አልቲሜትሊ የሆነኛው አመት ላይ ሪዛልቱ እናየዋለን የሆነ የፋብሪካ ምርት አይነት ነገር አለ በጣም ረጅም ንግግር ረጅም ማሳመን በጣም ብዙ ውት የሚጠይቁ ጉዳዮች በትልቁ ይጠይቃል ስኬት ስለሆነ ቢቻልና ቢሆን ደስ የሚለኝ ግን ይሄ ምንድነው የገለልተኛ ሀገራት ንቅናቄ መስረተ እናቃለን አይደል ከኢራን ጋር በመሆን ልክ እንደሱ እንደሱ አይነት ጉልበት ቢኖረን በጣም ደስ ይለኛል ቀስ እያለ እያደገ መልቲፖላሩን በእኛ የሆነ አይነት ሙቭመንት የሆነ አይነት ግሩፕ ይዘን ምንጓዝበት አለምና ኢንፍሉዌንስ ቢኖረን በጣም በጣም ትልቅ ስኬት ይመስለኛል እነሱ ደግሞ በተደጋጋሚ እንደምንለው ያለ ምክንያት ስለማናነሳቸው እርሰ ጉዳዮችን እዚህም የመገናኛ ብዙሀንም የሁሉም ድርሻ ይሆናል ማለት ነው ተመልካቾቻችን ስንመለስ ሁለተኛው ጉዳይን ይዘን እንመለሳለን ስለምትከታተሉ እናመሰግናለን ሁለተኛው ጉዳያችን ወደ ቀይ ባህር ይወስደናል አብራቸው